አቶ ታየ ደንዳ ያጣየው ዘግናኝ ጥቃት የወንድማማቾች እርስ በርስ መተላለቅ ሲሉ ገልጸውታል። ለዚህም በአንኛነት አብል ላይ ጣታቸውን በመቀሰር ወንጅሏል። ለዚህም ምክንያት ይሄ ነው ይላሉ። በዚህ ሐሳባቸው አቶ ታየ ቀላል የማይባል ውግዘትና ተቃውሞም እያስተናገዱ ይገኛሉ። እሱንም አያይዘን ይዘናል። በየአመቱ የሀገራት ፕሬስ ነጻነት ደረጃ እየመዘነ የሚያወጣው ዓለም አቀፉ ድንበር የለሽ ጋዜጠኞች ቡድን የኢትዮጵያ ኤርትራን የግብጽና የሌሎች ዓለም ሀገራትን ደረጃ ይፋ አድርጓል። ኢትዮጵያ በምን ያህል ደረጃ ላይ ከነበረችበት ዝቅ እንዳለች በዝርዝር እንመለከታለን። የአማራ ብሔራዊ ንቅናቄ አብን በኢቲቪ የነበረውን የፖለቲካ ፓርቲዎች የምርጫ ክርክር ረግጦ ወጥቷል። በዝርዝር እንመለከት ይሆናል። አማራ ላይ የሚደረገው ግድያና መፈናቀል እስካልቆመ ድረስ የተቃውሞ ሰልፎቹ ተጠናክረው እንደሚቀጥሉ ማረጋገጫ ተሰጥቷል። ይህን ማረጋገጫ የሰጠው ማን እንደሆነ መምንቃኝ ይሆናል። ሰሞኑን በአማራ ክልል ሰሜን ሸዋ ዞን የተፈጸመውን ጥቃት አስመልክቶ በአንድ መንግስት ስር የሚገኙ አካላት የሚያወጡ መረጃ የተለያየ መሆን እያነጋገረ ይገኛል። በጉዳዩ ላይ ከመንግስት አካላት እየወጡ ያሉት የተለያዩ መረጃዎችና የተሰነዘሩት ዝብቶች እንዳስሳለን። ውድ ታዳሚያን ከለብሰ ማቻቾና በተጨማሪ ጉዳዮች የዛሬ የኢትዮታይምስ ልዩ መረጃችን ዝርዝር ያጠነጥናል። ስለምትከታተሉ ምስጋናችን ከልብ ነው። ወደ ዝርዝሩ አለፍን። ይህ ኢትዮታይምስ ነው። ደታደሚያ ሰሞኑን በሰሜን ሸዋ ዞን የተፈጸመውን ጥቃት ተከትሎ የመንግስት አካላት የሚሰጡት መረጃ እርስ በርሱ የማይጣጣም ነው ተብሏል። ከሰሞኑ በአጣየና አካባቢው በተፈጸመው ጥቃት እስካሁን ድረስ ቁጥራቸው በውል ያልታወቁ ሰዎች ሞተዋል። እጅግ ከፍተኛ ውድመት ደርሷል። በተለይ አጣየ ከተማ ወድማለች፣ ንብረቷም ተዘርፏል። የግለሰቦች መኖሪያ ቤቶችና የመንግስት መስሪያ ቤቶችም በእሳት ጋይተዋል። በመንግስት መዋቅር ስር ያሉ አካላት ግን ስለተፈጠረው ሁኔታ የሚሰጧቸው መረጃዎች የሚጣጣሙ ሆነው አለመገኘታቸው ይዘገባል። ይህም ስንት መንግስት ነው ያለው? እንዴት የመንግስት አካላት ትክክለኛ መረጃ አይሰጡም? አብረው አይሰሩም ወይ የሚል ጥያቄንም የሚያስነሳ እንደሆነ ነው እየተዘገበ የሚገኘው። ከዚህ ቀደም በአካባቢው ተፈጥሮ ለነበረው ትርምስ፣ ጥቃት ወይንም እንደ አንዳንድ አካላት አጠራር ግጭት ሰሜን ሸዋ ዞን ኦነግ ሸኔን ተጠያቂ አድርጎ ነበር። በተፈጸመው ጥቃት በርካቶች መፈናቀላቸውንና መገደላቸውን፣ ንብረት መውደሙንም፣ ይህም ሲሆን ጥቃት ያደረሱት አካላት የተደራጁ እንዲሁም ዘመናዊ መሳሪያ ጭምር የታጠቁ እንደሆኑ አሳውቆ ነበር። በኦሮሞ ብሔረሰብ ዞን በኩል በተለይም ከሰሜን ሸዋ ጋር የሚዋሰነው ጥሙጋ ወረዳ ኦነግ ሸኔ ጥቃት ፈጸም የሚባለውን እንደማይቀበልና በአርሶ አደሮች መካከል የተፈጠረ ግጭት እንደሆነ አድርጎ ነው ያሳወቀው። ወረዳው 68 ሰዎች መገደላቸውን፣ 114 ሰዎች መቁሰላቸውንና 818 ቤቶች፣ ትምህርት ቤቶች፣ ጤና ተቋማት መቃጠላቸውን ሪፖርት አድርጎ ነበር። በተጨማሪ ከ40 ሺህ በላይ አርሶ አደሮች ተፈናቅለው በሶስት መጠለያ ይገኛሉ ሲል ይፋ አድርጎ ነበር። ከሳምንታት በፊት በዚሁ አካባቢ የነበረውን ሁኔታ የሚገልጽ ዝርዝር ሪፖርት ሳይቀርብ ምርመራም ሳይደረግ ነው ዳግመኛ የሰሞኑ ሁኔታ የተፈጠረው። የአማራ ክልል መንግስት ኮሚኒኬሽን ቢሮ፣ የሰላምና ደህንነት ቢሮ እንዲሁም የሰሜን ሸዋ ዞን አስተዳደር ሰሞኑን ዳግም በአካባቢው ለተፈጠረው የጸጥታ መደፍረስ ኦነግ ሸኔ በሚል የጠሩትን አካል ተጠያቂ አድርገዋል። የጅሌ ጥሙጋ ወረዳ አስተዳዳሪ አቶ ጀማል ሁሴን ግን የሰሞኑ በአጣዬ የተፈጠረው ችግር መነሻ የአንድ ሱቅ ጠባቂ በአማራ ክልል የጸጥታ ኃይል በመገደሉ ነው ብለዋል። ባለሱቁ ከተገደለ በኋላ ሁሉም ወደ የቤቱ እየሄደ ጠመንጃቸውን ይዘው ወጡ። ግጭቱን በዚሁ መልኩ ነው የተጀመረው ሲሉ ነው የተናገሩት። አቶ ጀማል ይህንን ያሉት ከአማራ ክልል የጸጥታ አካላት ጋር ግጭት ውስጥ የገቡት ሲቪሎች ናቸው የሚለውን ለማመልከት ነው ይላል ዘገባው። በአንድ የጤና ጣቢያ ውስጥ ብቻ 53 የቆሰሉ ሰዎችን ተመልክቻለሁ ያሉት አቶ ጀማል 18 ሰዎች ተገድለዋል፣ ሁሉም ከኦሮሞ ብሔር የተውጣጡ ናቸው ሲሉም አክለዋል። የቃወት ወረዳ አስተዳዳሪ አቶ ኤልያስ አበበ ግን የግጭቱ ምክንያት ኦነግ ሸኔ ነው ብለዋል። የደረሰው ጉዳት ገና እየተጣራ መሆኑን በማመልከት በርካቶች መሞታቸውን፣ ቤተ ክርስቲያን ሳይቀር መቃጠሉን ገልጸዋል። መንግስት ኦነግ ሸኔ እያለ የሚጠራው ከኦነግ የተነጠለው ወታደራዊ ክንፍ ሲሆን ይህ የታጠቀ ኃይል ራሱን የሚጠራው የኦሮሞ ነጻነት ሰራዊት እያለ ነው። በአማራ ተወላጆች ላይ አንድም ከሰሞኑ በአጣየና አካባቢው፣ በሌላ በኩል በወለጋ መተከል፣ ጉራ ፈርዳና ሌሎች አካባቢዎች የሚፈጸመው ግድያ፣ ማፈናቀልና ማሳደድ እንዲቆም የሚጠይቁ ሰልፎች ከትላንት ጀምሮ እየተደረጉ ይገኛሉ። በነስባት ነጋ መዝገብ የቀድመ ምርመራ ምስክሮች አሰማም ሂደትን በተመለከተ በስር ፍርድ ቤት የተሰጠ ብይን ውድቅ ተደረገ። በስር ፍርድ ቤት የተሰጠውን ብይን ውድቅ ያደረገው የፌዴራሉ ከፍተኛ ፍርድ ቤት ነው። ፍርድ ቤቱ ውድቅ ያደረገው የቀድመ ምርመራ ምስክሮች አሰማም ሂደት በዝግ ችሎት እንዲሆን በፌዴራል የመጀመሪያ ደረጃ ፍርድ ቤት የተላለፈውን ብይን ነው። የስር ፍርድ ቤት ብይን በዛሬው ውሎ የሻረው የፌዴራል ከፍተኛ ፍርድ ቤት አራዳ ምድብ አንደኛ ይግባኝ ሰሚ ችሎት ነው። ችሎቱ የዛሬውን ስብሰባ ከመስጠቱ በፊት የቀድመ ምርመራ ምስክሮች አሰማም
ሂደትን በተመለከተ በተደርታሪ ጠበቆች የቀረበውን ይግባኝ ተከትሎ የመረመረ ሲሆን ከአቃቢ ህግ ጋር ያለውን ክርክር ማድምጧል። ፍርድ ቤቱ በዛሬው የችሎት ውሎም ከዚህ በፊት በስር ፍርድ ቤት የተሰጠውን ብይን ውድቅ በማድረግ ጉዳዩ እንደገና ወደ ፌዴራል መጀመሪያ ደረጃ ፍርድ ቤት አራዳ ምድብ ችሎት ተመልሶ ክርክር እንዲደረግበት ወስኗል። አማራ ላይ የሚደረገው ግድያና ማፈናቀል እስካልቆመ ድረስ የተቃውሞ ሰልፎቹ ተጠናክረው እንደሚቀጥሉ አህዱ አነጋገርኳቸው ያላቸው የሰላማዊ ሰልፉ ተሳታፊዎች አረጋግጠዋል። በኢትዮጵያ የተለያዩ አካባቢዎች አማራ ማንነት ላይ ያነጣጠሩ ዘርፈ ብዙ ጥቃቶች በቃ ሊሉ ይገባል ያሉ ዜጎች ዛሬን ጨምሮ ለተከታታይ 3 ቀናት በአማራ ክልል የተቃውሞ ሰልፎችን አካሂደዋል። በባህር ዳር፣ ደሴ፣ ኮምቦልቻ፣ ወልዲያና ደብረ ማርቆስ ሰፊ ህዝባዊ ንቅናቄ ታይባቸው ሰልፎች የተከናወኑ ሲሆን የአማራ ህዝብ የህልውና አደጋ ተደቅኖ በታል የሚሉ የተቃውሞ ድምጾችም ተሰምተዋል። ህዝባዊ ቁጣ የተስተዋለባቸው ሰልፎች የመንግስት ቸልተኝነት ይብቃ የሚልና ሰኔ 15 2011 ዓ.ም የተገደሉት የአማራ ክልል ከፍተኛ አመራሮችም ተዘክረዋል። ምንም ያልፈየዱ ሲሉ የጠሯቸውን አመራሮችም በዘር ማጥፋት ወንጀል ሊጠየቁ ይገባል ሲሉም ተደምጠዋል። በደሴ ከተማ የተካሄደውን ሰልፍ የታደሙት አንድ ግለሰብ የሰልፉን አላማ ሲያስረዱ በአማራ ማንነት ላይ ያነጣጠረው መጠነ ሰፊ ዘር ማጥፋት ሲሉ የጠሩትን ወንጀል ሊቆም እንደሚገባው አሳስበዋል። በአማራ ልጅ ኃይል ላይ የደረሰበት ያለው ማዋከብና ማውገዝም ተቀባይነት የለውም የሚሉ ሐሳቦች መንጸባረቃቸውንም ተናግረዋል። ከዚህ በተጨማሪ በከተማዋ የንግድ ተቋማት ዝግ ሆኖ ማርፈዳቸውንም ገልጸዋል። ሌላኛው የተቃውሞ ሰልፉ ተካፋይ ደግሞ አማራ ላይ የሚደርሰው ግድያ፣ ማፈናቀልና ማሳደድ እስካልቆመ ድረስ መሰል ህዝባዊ ተቃውሞዎች ይቀጥላሉ ሲሉ ተናግረዋል። በባህር ዳሩ ህዝባዊ የተቃውሞ ሰልፍ ላይ እንደተሳተፉ የተናገሩት አንድ የሰልፉ ተሳታፊ ደግሞ ህፃናትና አዛውንቶችን መግደል ይቁም የሚሉ መፈክሮች እንደተንጸባረቁና ሰልፎቹ በመጪዎቹ ቀናትም ተጠናክረው እንደሚቀጥሉ ተናግሯል። ከነዚህ ሰልፎች በተጨማሪ በደብረ ማርቆስ በተካሄደው ሰልፍ ላይ በመቶ ሺዎች የሚቆጠሩ ሰዎች እንደተሳተፉበትና መንግስትን በጽኑ እንዳወገዙ የአህዱ ዘገባ ይገልጻል። አብን በአማራ ህዝብ ላይ የጅምላ ፍጅት እየተፈጸመ የምርጫ ክርክር ማድረግን በመቃወም በኢቲቪ ከመከሄደው የምርጫ ክርክር ረክቶ ወጥቷል። በቀጣይ ለሚከሄደው ሀገር አቀፍ ምርጫ የፖለቲካ ፓርቲዎች የምርጫ ክርክር በማድረግ ላይ ይገኛሉ። ይሄው መርሃ ግብር ቀጥሎ ዛሬ ሚያዝያ 12 ቀን በኢትዮጵያ ቴሌቪዥን በተዘጋጀው የክርክር መድረክ ላይ የአማራ ብሔራዊ ንቅናቄ አብንን ወክለው አቶ ዮሴፍ ኢብራሂምና አቶ ጣሂር መሐመድ ተገኝተው ነበር። ነገር ግን በአማራው ገኖቻችን ላይ የደረሰ ያለው ጅምላ ፍጅትና ሰቆቃ ተጠናክሮ በቀጠለበት በዚህ ወቅት በክርክር ሂደቱ ላይ ለመሳተፍ እንደማይቻላቸው በመግለጽ መድረኩን ረግጠው መውጣታቸውን ንቅናቄው በማህበራዊ ገጹ ላይ አጋርቷል። ተከራካሪዎቹ በመርሃ ግብሩ ላይ የፌዴራል ስርዓቱ መነሻ ህገ መንግስቱ ሲሆን ይህ ሰነድ የኦነግና የተህነግ ውል እንጂ የኢትዮጵያ ህዝቡ ላይ አይደለም፣ ብዝሃነትን የማያስተናግድ አህዳዊ ስርዓትን ገንብቷል፣ አሁን ላይ ያለው ስርዓት በትርክትና በመዋቅር ረገድ ካለፈው የተለየ አይደለም፣ ብቸኛው ለውጥም የማጥቂያ ስልቱ ብቻ ነው የሚል ሀሳብን ፖለቲከኞቹ አንስተዋል። በዚህ ሁሉ የአማራ ህዝብ የዘር ማጥፋት እየተፈጸመበትና አሁንም የአማራ ህዝብ በከንቱ እየፈሰሰ በመሆኑ የተቀናጀ የተቃውሞና ራስን የመከላከል ትግል ውስጥ እንደገባ፣ አብንም የዚሁ አካል በመሆኑ እንደዚሁም በዚህም በመቆየት የህዝቡን ትግል ማሳነስ እንደማይፈልግ በመግለጽ አመራሮቹ የህሊና ጸሎት እንዲደረግ ጠይቀውና ተካሂዶ መድረኩን ጥለው መውጣታቸውን ነው በንቅናቄው ገጽ ላይ የሰፈረው። ኢትዮጵያ በፕሬስ ነጻነት ሰንጠረዥ አንድ ደረጃ ዝቅ ብላለች። በየአመቱ የሀገራትን የፕሬስ ነጻነት ደረጃ የመዘን የሚሰፍረው ዓለም አቀፍ ድንበር የለሽ ጋዜጠኞች ቡድን ኢትዮጵያ ከአምናው ደረጃዋ ዝቅ ብላለች ብሏል። ድንበር የለሽ የጋዜጠኞች ቡድን አርኤስኤፍ በተሰኘ ቅጽል ስሙ የሚታወቀው ድርጅት የዘንድሮውን ማለትም እንደ ፈረንጆቹ አቆጣጠር የ2021ን የፕሬስ ነጻነት ደረጃን አውጥቷል። ድርጅቱ 180 የዓለማችን ሀገራትን አካቶ በሰራው ጥናት መሰረት ጋዜጠኝነት 70% እክል ገጥሞታል ብሏል። የተዛባ መረጃ ክትባት የሆነው ጋዜጠኝነት በ73 ሀገራት ከበድ ያለ እክል ገጥሞታል ይላል ድንበር የለሹ ድርጅት። እንደ ድንበር የለሹ የጋዜጠኞች ቡድን ዘገባ ጋዜጠኝነት ዘንድሮ በበርካታ ሀገራት ከበድ ያለ ችግር ገጥሞታል። ድርጅቱ ሀገራት የኮሮና ወረርሽኝን ተገን አድርገው ጋዜጠኞች ተዘዋውሮ እንዳይዘግቡ ከልክለዋል ሲል ይወቅሳል። ጥናቱ እንደሚጠቁመው በተለይ በእስያ፣ በመካከለኛው ምስራቅና አውሮፓ ጋዜጠኞች ተዘዋውሮ ለመዘገብ እየተቸገሩ ነው። ድንበር የለሹ የጋዜጠኞች ማህበር የበርካታ ሀገራት ባለስልጣናት የተሳሳተ ዘገባ ሲያስተላልፉ፣ ጋዜጠኞች ግን ትክክለኛውን መረጃ በማቅረብ ይህን ሲያ
ሲፈራረሙ ነበር ይላል። ድርጅቱ 111ኛ ደረጃ ላይ የምትገኘው ብራዚል ፕሬዝዳንትና 148ኛ ደረጃ ላይ የተቀመጠችው ቬንዙዌላ መሪ ኒኮላስ ማድሮ ኮሮና ቫይረስን በተመለከተ የተናገሩትን ያልተረጋገጠ ወሬ እንደምሳሌ ጠቅሷል። 174ኛ ደረጃ ላይ የምትገኘው ኢራን የፕሬስ ነጻነትን የበለጠ በመጨቆን ስሟ ተጠቅሷል። የፕሬዝዳንት አብዱል ፈታህ አልሲሲ ሀገር ግብጽም በኮሮና ቫይረስ ዘመን የፕሬስ ነጻነትን በመክፈፍ 166ኛ ደረጃ ላይ ተቀምጣለች። ኖርዌይ ለፕሬስ የላቀ ነጻነት በመስጠት ለአምስተኛ ተከታታይ ዓመት አንደኛ ደረጃን ተቆጣጥራለች። ፊንላንድ ሁለተኛ፣ ስዊድን ደግሞ ሶስተኛ ደረጃ ላይ ተቀምጧል። በዶናልድ ትራምፕ ዘመን በርካታ ጋዜጠኞች ላይ ጥቃት የተሰነዘረባት የተባለችው ዩናይትድ ስቴትስ አንድ ደረጃ ቀንሳ 44ኛ ላይ ትገኛለች። ድርጅቱ ፕሬስ ጨቋኝ ናት ሲል የፈረጃት ቻይና 177ኛ ላይ ነው የምትገኘው። የመጨረሻውን ሶስት ደረጃ የያዙት ቱርክሚስታን 178ኛ፣ ሰሜን ኮሪያ 179ኛ እንዲሁም ኤርትራ 180ኛ ናቸው። በ2021 ጥሩ መሻሻል አሳይተው በደረጃ ሰንጠረዡ ከፍ ብለው የተገኙት ሀገራት ብሩንዲ፣ ሴራሊዮንና ማሊ ናቸው። ኢትዮጵያ በዘንድሮ የፕሬስ ነጻነት ሰንጠረዥ ላይ ሁለት ደረጃዎችን ቀንሳ 101ኛ ሆና ተገኝታለች። ድንበር የለሹ የጋዜጠኞች ቡድን ከጠቅላይ ሚኒስትር አብይ ወደ ስልጣን መምጣት በኋላ ታይቶ የነበረው የፕሬስ ነጻነት አደጋ ተጋርጦበታል ይላል። ቡድኑ የጋዜጠኞችና ጦማሪዎች ከእስር መፈታትን እንደ መልካም እርምጃ ቢቆጥረውም በተለያዩ የሀገሪቱ ክፍሎች የሚከሰቱ ግጭቶች ሚዲያው ጽንፍ እንዲይዝ እያደረገው ነው ይላል። ኢትዮጵያ በ2020 ከ19 በላይ ጋዜጠኞችን ያለ ተጨባጭ ምክንያት ለእስር ዳርጋለች የሚለው ድርጅቱ አንዳንድ ጋዜጠኞች የት እንዳሉ ሳይታወቅና ጠበቃ ሳይቀርብላቸው ቆይተዋል ሲልም ይወቅሳል። ግጭት ያለባቸው አካባቢዎች ሄዶ ለመዘገብ አስቸጋሪ እየሆነ መጥቷል የሚለው ቡድኑ የኢንተርኔት አገልግሎት መቋረጥንም እንደ አንድ እክል አንስቷል። ቢቢሲን የዘገበው የብልጽግናው አቶ ታየ ደንዳ ላጣየ ጅምላ ጥቃት አብንን ወነጀኑ። በዛሬው ዕለት በመላው አማራ ባሉ በርካታ ከተሞች የተደረገውን የተቃውሞ ሰልፍ ተከትሎ በሰልፉ ላይ የአብንና አጥፊያ አካሄድ የሚገልጹ መልእክቶች ተላልፏል ያሉት አቶ ታየ ደንዳ አብን ከነ ግብጽ ጋር ወግኖ እየሰራ ያለ አጥፊ ድርጅት እንደሆነ በማህበራዊ ትስስር ገጻቸው ባጋሩ መልእክት ገልጸዋል። እንደ አቶ ታየ ደንዳ ገለጻ ከሆነ በአጣየው አሰቃቂ ጥቃት ወንድማማቾችን ያገዳደለው አብን ነው ለማለት ያበቃኝ። በዛሬ የተቃውሞ ሰልፍ ላይ አብይ አህመድና ገራኝ መሐመድ አንድ ናቸው፣ እንዲሁም የኦሮሚያ ልዩ ዞን ይፍረስ የሚሉ በማየቴ ነው ብለዋል። የአቶ ታየ ሀሳብ በማህበራዊ ሚዲያ ቀላል የማይባል ተቃውሞና ውግዘት በሌሎች የማህበራዊ ሚዲያ አቀንቃኞችም አስተናግዷል። ከእነዚያ ውስጥም አንዱ አክቲቪስት ስዩም ተሾመ ሲሆን ለአቶ ታየ ደንዳ መልእክት አለኝ ያሉ አክቲቪስቱ አቶ ታየ ሆይ መንግስትም ኦነግም ሆኖ ሀገር መምራት አይቻልም፣ ወይ ኦነግ ሆነም ኦሮሚያን ነጻ አውጣ ወይ ደግሞ ኦነግነትን ከውስጥ አውጣ ሲል ቁጣ አዘል መልእክት አስተላልፏል።